ጎንደር ለ200 ዓመታት የኢትዮጵያ መናገሻ ሆና ያገለገለች ታሪካዊ ከተማ ነች። ከተማዋ ባሏት ተፈጥሯዊና ሰው ሰራሽ ቅርሶች፣ ታሪካዊ ቦታዎች እንዲሁም ሃይማኖታዊና ባህላዊ ትውፊቶች ግንባር ቀደም በመሆኗ የዓለም ታዋቂ የታሪክ ተመራማሪዎችን ቀልብ የምትስብ ከተማም ነች። ነገር ግን ከቅርብ ጊዜ ወዲህ ገናናነቷን የመቻቻልና የአብሮነት እሴቷን ለመሸርሸር ጥቅምን መሰረት ያደረጉ አንዳንድ አካላት በጠነሰሱት ሴራ የከተማዋን ሰላም ለማናጋት ጥረት ሲያደርጉ ተስተውሏል። ሆኖም ግን ሰላም ወዳድ የሆነው የከተማው ማህበረሰብ ከጸጥታ ኃይሎች ጋር በጋራ በመሆን አሁን ላይ ወደ ቀደመ ሰላሟ መመለሷን የጎንደር ከተማ ተቀዳሚ ከንቲባ ዘውዱ ማለደ ይናገራሉ። ጎንደር ከተማ ከጸጥታ ስራ አኳያ አሁን ያለው በተጨባጭ ሁኔታ መልካም ሁኔታ ላይ ነው ያለው። ነገር ግን ባለፉት በተለይ ደግሞ ከባለፈው አመት ጀምሮ እስከ መስከረም ድረስ በጣም የከፋ ሁኔታ ነው የነበረው ጎንደር ከተማ ላይ። ከመስከረም በኋላ ግን ባደረግነው ውይይት ከህብረተሰቡ ጋር ሰፊ ውይይት በማድረግ ከጸጥታ መዋቅሩ ጋር ከአመራሩ ጋር ውይይት በማድረግና ችግር ያለባቸውን ሰዎች ለይተን እርምጃ በመውሰድ ከጥቅምት በኋላ መልካም ሁኔታ ነው ያለው በከተማችን። አሁን የሰው ማገት የለም፣ ማስፈራራት የለም፣ የጥይት ተኩስ የለም፣ ቁሟል። ሁሉም ነገር በጥሩ ሁኔታ እየሄደ ነው ያለው። ስለዚህ አሁን ጎንደር ፍጹም ሰላም ናት ማለት ነው። በከተማዋ ተፈጥሮ በነበረው ግጭት ጉዳት የደረሰባቸውን የእምነት ተቋማትና ሱቆች ለመጠገንና ተገቢውን ድጋፍ ለማድረግ በቅንጅት እየተሰራ መሆኑንም ከንቲባው አክለው ተናግረዋል። ግለሰቦች ተጠቅመውበት፣ በተለይ ደግሞ ፖለቲከኞች፣ አክራሪዎች፣ ጽንፈኞችና ዘራፊ ቡድኖች ተጠቅመውበት ወደ ሃይማኖት ግጭት ለመቀየር ሞክረው ነበር። ያሰቡት የጥፋት ድግስ አልተሳካላቸውም። በህዝቡ ትብብር፣ በጸጥታ መዋቅሩ ርብርብ በጥቂት ጥፋት እንዲመለስ ተደርጓል፣ ወደ ነበረበት እንዲመለስ ተደርጓል። በአሁኑ ሰዓት ከመላው የጎንደር ህዝብ ጋር ውይይት ተደርጎ በድርጊቱ በጠፋው የሰው ህይወት፣ በወደመው ንብረት ህብረተሰቡ ተጸጽቶ አውግዞ አንድ ሆኖ ለመቀጠል እየሰራ ነው ያለው። እንዲያውም ኮሚቴ ተቋቁሞ ከሃይማኖት አባቶች፣ ከአመራሩ፣ ከሙያተኛው ኮሚቴ ተቋቁሞ ሀብት የማሰባሰብ ስራ እየተሰራ ነው ያለው። ይሄ ሀብት ተሰባስቦ የወደሙ የእምነት ተቋማትን፣ ሱቆችን የመጠገን ለተጎዱት የተወሰነ ድጋፍ የማድረግ ስራ ለመስራት እየተሰራ ነው ያለው። የብዙ ብሔር ብሔረሰቦችና ህዝቦች መኖሪያ የሆነችውን ታላቅ ሀገር ኢትዮጵያን ሃይማኖትንና ብሔርን መሰረት በማድረግ የእርስ በርስ ግጭት ለመፍጠር የሚሞክሩ አካላትን እኩይ ዓላማ ለማክሸፍ ሁሉም ኢትዮጵያዊ አንድነቱን ማጠናከር ይገባዋል ሲሉም ከንቲባው ተናግረዋል። የእኛ ሀገር የብዙ ብሔር ብሔረሰቦች አገር፣ የብዙ ሃይማኖት አገር ስለሆነች ተከባብረን ተፋቅረን መኖር አለብን። ይሄ የተለመደ ባህላችን ነው። ጎንደር ከተማ ደግሞ የሁሉም ብሔር ብሔረሰቦች መኖሪያ ናት፣ የሁሉም ሃይማኖቶች መኖሪያ ናት። ህብረተሰቡ ሰው ይወዳል። አሁን ጥቂት ግለሰቦች ነው እየተጠቀሙበት ያሉ። በፌስቡክ አልሆነ ወሬ ነው ሰው እየተረበሸ ያለው። ስፖንሰር እየተደረገ በገንዘብ በብሔር ግጭት እንዲፈጠር ስፖንሰር እየተደረገ በሃይማኖት ግጭት እንዲፈጠር ስፖንሰር እየተደረገ ገንዘብ እየተላከላቸው የሚነግዱ አሉ። እነሱን መስማት የለበትም። አንድነቱን መጠበቅ መቻል አለበት። ለዚህ በሩን መክፈት የለበትም። ህብረተሰቡ አንድ ሆኖ አካባቢው መጠበቅ አለበት። ሰላሙን መጠበቅ መቻል አለበት። ይሄ ካልሆነ ልማት አይመጣም። ኢትዮጵያውያንን እርስ በርስ ለመከፋፈል ማህበራዊ ሚዲያን በመጠቀም የሚሰራጩ ሀሰተኛ መረጃዎችን ከማጋራት መቆጠብና ማውገዝ ይገባል ተብሏል።